በአሁን ወቅት የኑሮ ውድነት እንዲከሰትና እንዲባባስ የተለያዩ ምክንያቶች ቢኖሩም በሀገራችን ብሎም በከተማችን አዲስ አበባ ያለው የኑሮ ውድነት በዝቅተኛ የኑሮ ደረጃ ያለውን የማህበረሰብ ክፍል እየፈተነ ይገኛል። ይህን የኑሮ ውድነት ለማስተካከልና ለመቅረፍ መንግስት የተለያዩ ስራዎችን እያከናወነ እንደሚገኝ ይታወቃል። ይሁን እንጂ በከተማችን አዲስ አበባ 11 አባላት ያሉት 148 ሸማች ማህበራቶች ይገኛሉ። በእነዚህ ሸማች ማህበራት አማካኝነት ለእያንዳንዱ ማህበረሰብ መሰረታዊ የሚባሉ የምግብ ፍጆታዎች በተገቢ መንገድ እንዲደርስ እየተሰራ ይገኛል። ለሁሉም ተደራሽ እንዲሆን ስርዓቱ ቢዘረጋም ሀገሪቱ ያለችበትን ነባራዊ ሁኔታ እንደ መልካም አጋጣሚ በመጠቀም የተሰጣቸውን ኃላፊነት ወደ ጎን በመተው ምርት የሚደብቁና አላስፈላጊ ክምችት የሚያደርጉ አይጠፉም። ለመሆኑ በሀገራችን ብሎም በከተማችን ያለው የኑሮ ውድነትና የዋጋ ግሽበት ምን እንደሚመስል የአዲስ አበባ ከተማ አስተዳደር የንግድና ኢንዱስትሪ ቢሮ ኃላፊ አቶ አደም ኑሪን አነጋግረን ነበር። የኑሮ ውድነት ብዙ መንስኤዎች አሉት። ያው ኑሮ ሲባልም አጠቃላይ ለሰው ልጅ ኑሮ የሚያስፈልጉ ጉዳዮች ልዩ ልዩ ጉዳዮች አሉ። አገልግሎቶች፣ ሸቀጦች፣ መዝናኛዎች፣ ፍጆታዎች፣ መጠለያ፣ ትራንስፖርት፣ ጤና፣ እነዚህ ሁሉ የሰው ልጅ ፍላጎቶች ናቸው። እነዚህ ደግሞ ያነሳዋቸው ፍላጎቶች ከፊሎቹ በሀገር ውስጥ ተመርተው የሚቀርቡ፣ ከፊሎቹ ደግሞ ከውጭ በወጭና ገቢ ንግድ አማካይነት ገቢ የሚደረጉ ምርቶች ናቸው። በመጠነኛ ሁኔታ ደግሞ እንደ አዲስ አበባ ብንወስድ ከተማዋ የራሷን ፍጆታ ደግሞ እንደዚሁ የሚሸፍንበት ሁኔታ አለ ማለት ነው። ስለዚህ የኑሮ ስንልም ሰፊው ብያኔው ብዙ ነው። የኑሮ ውድነትም መንስኤው ብዙ ነው ማለት ነው። መንስኤው ብዙ ነው ያልኩበት አንዱ ከማምረት ጋር የሚያያዝ ነው፣ ሀገራችንም ውስጥ ሆኖ። ሁለተኛው ደግሞ ከውጭ የመረተውን ማስገባትም ላይ የሚያያዝ ነው። ይሄ ከውጭ ምንዛሪ አቅርቦት ጋር እና ከሎጂስቲክስ ጋር ከሌሎች ጉዳዮች ጋር የሚያያዝ ከዓለም አቀፍ ሁኔታ ጋር የሚያያዝ ጉዳይ ነው ያለው ማለት ነው። በድምር ውጤቱ እነዚህን ሁሉ ደምረን ስናያቸው በኑሮ ላይ በዋጋ በሸቀጦች ላይ ጭማሪ እየታየ መጥቷል በሀገራችን ብሎም በከተማችን። ስለዚህ ይሄ ነባራዊ ሁኔታ ወቅታዊ አጀንዳ ነው ማለት ካለ ወቅታዊ ጉዳይ ጋር ተያይዞ ሀገራችን ያለችበት ሁኔታ ይታወቃል። ነገር ግን ወደ ከተማችን አዲስ አበባ ስንመጣ ከእለት ወደ እለት ሁኔታዎች እየጨመሩና እየተባባሱ ያለበት ሁኔታ አለ። ይህን ከማረጋጋት አኳያ እየተሰራ ያለውን ስራ አቶ አደም ኑሪና የቂርቆስ ክፍለ ከተማ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ዳምና ተስፋዬ ይገልጻሉ። በሸማች ህብረት ስራ አማካኝነት የአዲስ አበባ ከተማ አስተዳደር ለህዝቡ እንዲሰራጭ የወሰነው አንዱ በድጎማ የሚቀርብ በመንግስት ድጎማ የሚቀርብ ምርት አለ። ይሄም ስንዴ ወይም ዱቄት፣ የስንዴ ዱቄት፣ ዘይት እና ስኳር ናቸው በመሰረታዊነት። ከዛ ውጪ ደግሞ ከተማ አስተዳደሩ በራሱ ደግሞ ተዘዋዋሪ ፈንድ እነዚህን ሸማች ህብረት ስራ ማህበራት ደግፎ የሚያቀርቡት ጤፍና ስንዴ አለ። ስለዚህ ይሄ በድጎማ የመጣ በሰው ቁጥር በስሌት የመጣ ምርት ስለሆነ በተገቢው ሰው ጋር እንዲደርስ ክትትል ይደረጋል። ከግብይት ጋር የተያያዙ ችግሮችን ማረም የቢሮ ተግባርና ኃላፊነት ነው። ስለዚህ ግብይት እንዲሳለጥ ክትትልና ድጋፍ ያደርጋል ቢሮአችን። እንደዚሁም ደግሞ ለግብይት እንቅፋት የሆኑ ህገወጥ ተግባራት ላይ ከሌሎች የሚመለከታቸው አካላት ጋር በጋራ በቅንጅት በመሆን ለፍትሃዊ ውድድር፣ ለነጻ ኢኮኖሚ፣ ለነጻ ገበያ እንቅፋት የሆኑ ጉዳዮችን ይፈታል። ይሄም እንግዲህ ህገወጥ ክምችት ላይ፣ ባዕድ የሆነ ነገሮች ላይ፣ ቀላቅሎ ማቅረብ ላይ፣ እነዚህ ወዘተ ላይ ከሚመለከታቸው አስፈጻሚ አካላት ጋር በመሆን ቢሮአችን ይሰራል። ስለዚህ በእነዚህ ሁለት ጉዳዮች ንግድን በማመቻቸትና
ህጎትን በመከላከል ቢሮአችን ስራ እየሰራ ነው የሚገኘው ማለት ነው። ከንግድና ከሸማቾች ህብረ ስራ ማህበር ጋር በጋራ እየሰራ ነው የምንገኘው። ህጎት የምርት ክምችትና ይህንኑ ሊያባብሱ የሚችሉ ማናቸውንም ነገሮች የሚመለከታቸው አካላት በሚያቀርቡት ጥናት ከነሱ ጥናት በተጨማሪ ደግሞ እኛም የሸማቾች ምርመራ ብቻ የሚያጣራ በአዲስ አበባ ፖሊስ ኮሚሽን ከቅርብ ጊዜ ወዲህ አንድ ዲፓርትመንት ተቋቁሟል። ይህንኑ ስራ ነው የሚሰሩትና የክትትልም የኢንተለጀንስ ስራም በዚህ ላይ መረጃዎችን እያሰባሰብ ከአሰራሩ ጋር በጋራ እየሰራን ነው ያለ ነው። ኑሮ ውድነቱ ተባብሷል ብለን በዝምታ ውስጥ አይደለም ያለ ነው። ሊያባብሱ የሚችሉ ተጨማሪ ሰው ሰራሽ ችግሮችን በአግባቡ እየሰራን ነው ያለ ነው። የኑሮ ውድነቱን በተመለከተ ሸማቹ ማህበረሰብ ከበፊት የተሻለ ነገር ቢኖርም ምርቶችን ፍታዊ በሆነ መንገድ ለተጠቃሚው እንዲደርስ ተገቢ የሆነ ቁጥጥርና ክትትል ያስፈልጋል ብለዋል። ከበፊት አሁን ልዩነቶች አሉ። ማለት መንግስት ከተለያዩ ተቋማት ጋር አስፈጻሚ አካላት ጋር ከህዝቡ ጋር በመደረጀት የሰራቸው ስራዎች አመርቂ ናቸው። ግን አሁንም ይቀራሉ። መስተካከል የሚገባቸው ነገሮች አሉ። ምክንያቱም ከዋና አስመጪ አካባቢ ላይ የሚታዩ ነገሮች አሉ። አስመጪዎች አካባቢ በትክክል ያሰራጫሉ ወይ በተሰጣቸው ልክ ተብሎ መታየት አለበት። ከዛስ ደግሞ ከዛ ገዝቶ አመጣና አውርዶታች ላይ ከብረ ለብረተሰቡ በተገቢ መልኩ ያከፋፍላል ወይ የሚለውንም መታየት ይፈልጋል። ይህንን ሀገራዊ ወይም ዓለም አቀፋዊ ችግር አጋጣሚን በመጠቀም የግል ባለሀብቶች የሚሆኑ ነጋዴዎች እንዲሁም ግለሰቦች ራሳቸውን ለማካበት ወይም ደግሞ አላስፈላጊ ብልጽግና ውስጥ ለመግባት የተለያዩ የመደበቅ ስራዎችን እንዲሁም ወንጀሎችንም ጭምር እስከ መፈጸም የሚሄዱበት ሁኔታ አለ። እንደ ሸማች እየተደረገ ያለው የስርጭት ሁኔታን ራሱን የቻለ ዘርፈ ብዙ ችግሮች ቢኖሩበትም ያን ዘርፈ ብዙ ችግር ህብረተሰቡ እንደ ግል ጉዳዩ በመመልከት የራሱም ስለሆነ እንደ ግል ጉዳዩ በመመልከት ይሄንን ተግባር የሚፈጽሙትን አካላት በማጋለጥና ስርጭቱ ትክክለኛ መንገዱን እንዲከተል አስፈላጊ የሆኑ ጥቆማዎችን በማድረግ በግል ለመበልጸግ የሚጓዙ ሰዎችና የህብረተሰቡን ጥቅም የሚጎዱ ስራዎችን የሚሰሩ አካላትን በማጋለጥ ራሱ ኃላፊነቱን መወጣት አለበት ብያምናለሁ። በከተማው ባሉ ሸማች ማህበራት አማካኝነት ለተጠቃሚው በቋሚነት በየወሩ የሚደርሱ የምግብ ፍጆታዎች በትክክል ለተጠቃሚው ማህበረሰብ እየደረሰ ስለመሆኑና ቁጥጥሩና ክትትሉ ምን እንደሚመስል አቶ አደም ኑሪና ረዳት ኮሚሽነር ዳምና ተስፋዬ ተናግረዋል። እነዚህ የሸማች ህብረት ስራ ማህበራት ዋነኛ አላማቸው የማህበረሰቡን ችግር መፍታት ነው። ስለዚህ ማህበረሰቡ አሁን ካለው ወቅታዊ አጀንዳ አንጻር የኑሮ ውድነት ነው። የኑሮ ውድነትን ለመቀነስ ለማርገብ እነዚህ አደረጃጀቶች እንደ አንድ ተቋም ሆነው ከተማችን ውስጥ በመንቀሳቀስ ላይ ይገኛሉ። ስለዚህ ከነዚህ አካላት ጋር እንሰራለን። ሌላው እነዚህ አካላትም ይሁን ሌሎች አካላት በሚያቀርቧቸው አቅርቦት ላይ የሚስተዋለውን ምርት መሰወር፣ ምርት መደበቅ፣ መከዘን እነዚህ ስራዎች ላይ ከጸጥታ ኃይሉ ጋር አብረን እንሰራለን ማለት ነው። የአዲስ አበባ ፖሊስ፣ የደንብ ማስከበር፣ ሌሎችም የጸጥታ ኃይላት ጋር በጋራ በቅንጅት እንሰራለን። አላግባብ ይጨምር የነበረው ዋጋ፣ አላግባብ ይቀርብ የነበረው ምርት፣ ጥራት የሌለው ምርት እንዲቀር ይደረጋል። ስለዚህ ከጸጥታ ኃይላት ጋር በተለይም ከፖሊስ ጋር አብረን የምንሰራው ስራ አለ ማለት ነው። ያው አንድ ስራ ስሰራ ችግሮች እንደሚገጥሙ እንገምታለን። ችግሮች ሲኖሩ ደግሞ ፖሊስን የሚመለከት ነገር ለይተን እያጣራን ነው። አንዳንዴ ሸማቾች አካባቢ የምርት ክፍፍልም ሲደረግ በወረፋ ሰበብ እዛ አካባቢ አላስፈላጊ ስብስብ እናያለን። ያው አጋጣሚውን በመጠቀም ምርትን ሰብስቦ ወደ መጋዘን የመውሰድ ለተጠቃሚ ሊደርስ የሚችለውን ነገር ለማስተጓጎል የሚደረጉ ነገሮች የሚመለከተው የሸማቾችና የንግድ ጽፈት ቤት ከሚከታተለው በተጨማሪ ፖሊስም ተገቢውን እገዛ እያደረግን ነው። ምክንያቱም ቅድም ገልጬልሻለሁ፣ እኛም እንደ ማንኛውም ህብረተሰብ ክፍል ተጠቃሚዎች ነን። ከዛ ውጪ ደግሞ ስርዓት የማዛዝ ኃላፊነት አለብንና አዲስ አበባ ከተማ አስተዳደር
የአዲስ አበባ ፖሊስ ኮሚሽን ይሄንን ስራ በባለቤትነት እንዲያግዝ ግልጽ መመሪያ ተሰጥቶ እየተሰራ ነው ያለው። ችግሩን ለመቀረፍም ሆነ ለማሻሻል ሁሉም የራሱ የሆነ ድርሻ ሊኖረው እንደሚገባ የገለጹት ግለሰቦች ካልሆነ ግን ችግሩ የጸጥታ ስጋት ሊሆን የሚችልበት አጋጣሚ ስለሚፈጠር ለተጠቃሚው ግንዛቤ ሊፈጠር እንደሚገባና ትኩረት ተሰጥቶ ሊሰራበት እንደሚገባ ተናግረዋል። ምናልባት ህብረተሰቡ ኑሮ ወድነቱ ህብረተሰቡ ላይ ነው ጫና የሚያመጣው። ኑሮ ተወደደ ማለት ህብረተሰቡ ኔ ላይ የሚፈጥረውን ጫና የሚታየውን ክፍተቶችን ለማረም መጣር አለብኝ። ለማንም ልተው አይገባም ማለት ነው። የኔ ስለሆነ ለመንግስት ልተው አይገባም እና ችግሩ ኔ ላይ ስለሚመጣ ይሄ ንብረት የሚደብቁ ሰዎች ካሉ እነሱን ሰዎች ማጋለጥ መምከር ያስፈልጋል ማለት ነው። እኛ የመንግስት ችግር ነው ብቻ ብለን የምንወስደው ከሆነ ተገቢ አይደለም። የኛም የራሳችን ምን ያህል ተወጥተናል የሚለውን ነገሮች የራሳችን የድርሻችን ልንወጣ ይገባል የሚል ነገር ነው ያለኝ። ምክንያቱም እኛ ለመንግስት ተነው ምን እናረጋዋለን? መንግስት ብቻው አይሆንማ፣ መንግስት ብቻው አይሰራውም። ስለዚህ እኛ የጋራ አርገን እጅ ለእጅ ተያይዘን ያንን ሰዎችን የማስተካከል ስራዎች አለብን። ምክንያቱም ኑሮ ውድነት ካለ በቀጥታ ነው ሰው ወዴት ነው የሚያመንጅዝ? ወደ መንግስት ጋር ነው፣ መንግስት ላይ ነው ጫና የሚፈጥረው። ስለዚህ መንግስት እየተቆጣጠረ አይደለም የሚል ነገር ስላለ በዛ ልክ ሆነን እኛም የመንግስትን አላማና ሀሳብ አሳክተን አገራችን በቃ ኑሮ ጦርነት ብቻ አይደለም እና ሰው በዳቦ በተነሳች ችግር ምን ያህል እንደሚሄድ እናውቃለን እና ስለዚህ ከዛ አንጻር እኛ ጋር በጸሎትም በእኛም በጥረትም አካባቢያችን ኑሮአችንን የተረጋጋ እንዲሆን መንግስትን ፊታችን አቁመን ከመንግስት መመሪያና ደንብ ተከትለን እኛም መስራት አለብን የሚል ነገር ነው ያለው። የትኛውም ማህበረሰብ ሆነ ግለሰብ በኑሮ ደረጃው ላይ ለውጥ እስካላየ ድረስ መጮህ አይቀርም። ስለዚህ ያ ጩኸት መፍትሄ እስካላገኘ ድረስ ከሰላሙ ጋር ተያይዞ ያለው ችግር ላይ ራሱን የተቻለ ተጽዕኖ ያሳድራል። ከዚህ ባሻገር ደግሞ የሰላሙ ጉዳይ አገራዊ ቢሆንም የኑሮ ውድነቱ ጉዳይ አገራዊ ቢሆንም ከአቅማችን አኳያ ደግሞ ኢትዮጵያ እንደ ሀገር በብዙ መንገዶች ችግር ውስጥ የነበረች ሀገር በመሆኗ እያንዳንዱን ህብረተሰብ የሚነካ በመሆኑ ከዚህ ችግር አኳያ በማወቅም ሆነ ባለማወቅ እውነቱን ስነግርሽ የኑሮ ውድነት እንደ ዓለም አቀፍ ብናየውም እኛ በዚህ ደረጃ ብንመለከተውም ብዙ ህብረተሰብ ግን ከዓለም አቀፍ ደረጃ ጋር ሳይሆን በሀገሩ በተፈጠረ ችግር ምክንያት ብቻ እንደሆነ አድርጎ የሚያስባል። ስለዚህ ከዚህ አኳያ ተነስቶ ከግንዛቤ ማነስም ጭምር እነዚህ ችግሮች ይፈጠራሉና በሰላሙ ላይ እንዲሁም በጸጥታው ላይ ተጽዕኖ አለው የሚለው ትክክል ሆኖ ይሄንን ግን በየደረጃው ያሉ የሰላምና ጸጥታ እንዲሁም ደግሞ በተለያዩ የአመራር ቦታ ላይ ያሉ አካላት ለህዝቡ ግንዛቤ በማስጨበጥ ዓለም አቀፍ የሆነውን ችግር እንደ ሀገር ድርሻ እንዳለንና ይህንን ችግር ተጋፍጠን ደግሞ መፍትሄ ማምጣት እንዳለብን ግንዛቤ መስጠት አለባቸው የሚለው ያስኬዳል። ወዲ አዲስ ፖሊስ ፕሮግራም ተከታታዮች ችግሩን ለመቀረፍና የኑሮ ውድነትን ለመቀነስም ሆነ ለማረጋጋት ሁሉም አካላት በተገቢው መንገድ ኃላፊነቱን ሲወጣና ሲሰራ ከመሆኑ በተጨማሪ አጋጣሚውን በመጠቀም ህገወጥ የሆነ ግብይትና የምርት ክምችት ሊቆም ይገባል። ምርት መደበቅ ወንጀል ነው። ህገወጥነትን ማበረታታት ወንጀል ነው። ሸማቹን የሚጎዳ ማናቸውንም ከንግድ ግብይት ስርዓት ውጪ የሚደረጉ ነገሮች ወንጀል ሆኖ የፖሊስን ኃላፊነት የሚጠይቁ የፖሊስን ስራ የሚጠይቁ ነገሮች ሲገጥሙን በደንብ እንሰራለን። በተረፈ ግን የትኛውም ሻጭ የትኛውም ነጋዴ የሸማቹን ኑሮ የሚጎዳ ነገር የምናተርፋቸው ነገሮች እውነትም እውነተኛ ስራ ሰርተን ወይ ትርፋችን የተገኘው የምን ነገር ለእያንዳንዱ ሸማች መተው ይመረጣል። ለሸማቹ ለገበያው ስርዓት ተገዢ ሆኖ የሚሰሩ ህጋዊ ነጋዴዎች የመኖራቸውን ያህል ይህንኑ አጋጣሚ በመጠቀም በእያንዳንዱ በተገኘ አጋጣሚ ገንዘብ ብቻ የሚያዩ ህገወጥ ነጋዴዎችም ካሉ ከዚህ ድርጊታቸው መቆጠብ መቻል አለባቸው። በዚህ ረገድ በግብይት ላይ ያሉ ተዋንያኖች፣ ጅምላ አስመጪዎች፣ ጅምላ አከፋፋዮች፣ ቸርቻሪዎች እና ኮንሱመሮቹ ሸማቾቹም ጭምር ግብይት ሰንሰለቱ ላይ ያሉ አካላት በግልጽ የሚገበያዩበት መንገድ መመቻቸት አለበት። ምርትን የሚደብቅ ምርትን ከገበያ የሚያስቀር አሰራር በሙሉ ሁሉም አካል መከላከል መቻል አለበት።